ንጉስ ሆይ ክርስቲያኖች በሕይወት ጎዳና ላይ እውነትን ፈልገው አግኝተውታል። ከጽሑፋቸው እንደምንረዳው ከሌሎች ሕዝቦች ይልቅ ወደ እውነትና ወደ ትክክለኛ እውቀት ቅርብ ናቸው። ሁሉ በእርሱና ከእርሱ በሆነ እኩያ ጋር አማልክት በሌለው የሰማይና የምድር ሁሉ ፈጣሪ ይታመናሉ፣ ያውቁትማል። የሚመጣውን ዓለም ተስፋ በማድረግና በመጠባበቅ ከእርሱ የተቀበሉትን ትእዛዝ በልባቸው ቀርጸው አኖረዋል። ስለዚህም ዝሙትንም ሆነ ሴተኝነትን አይፈጽሙም፣ በሐሰት አይመሰክሩም፣ በእጃቸው የተቀመጠን የሰውን ንብረት አያጠፉም፣ የእነርሱ ያልሆነውን ሁሉ አይሹም። አባትና እናትን ያከብራሉ፣ በቅርብ ላገኙት ሁሉ ቸርነትን ያደርጋሉ፣ ዳኞች የሆኑትን በቅን ይፈርዳሉ፣ በሰው አምሳል የተቀረጹ ጣዖታትን አያመልኩም። ሌሎች እንዲያደርጉባቸው የማይሹትን ሁሉ በሌሎች ላይ አያደርጉም፣ ንጹሃን ናቸውና ለጣዖታት የተሰዋ ምግብ አይበሉም። ለሚጨክኗቸው በጎ በማድረግ ወዳጆች ያደርጓቸዋል፣ ለጠላቶቻቸውም መልካም ያደርጋሉ። ንጉስ ሆይ ሴቶቻቸው እንደ ደናግልት ንጹሃን ናቸው፣ ሴት ልጆቻቸውም ጨዋ ናቸው። ወንዶቻቸውም በሚመጣው ዓለም የሚያገኙትን ብድራት ተስፋ በማድረግ ከርኩሰትና ጤናማ ካልሆነ ግንኙነት ሁሉ ራሳቸውን ይጠብቃሉ። እንዲሁም ወንድና ሴት ባሮችና ልጆች ያሏቸው ፍቅርን በማሳየት ክርስቲያን እንዲሆኑ ያበረታቷቸዋል። ይህን ካደረጉም ያለ አንዳች ማዳላት ወንድሞች ብለው ይጠሯቸዋል፣ ባዕድ አማልክትንም አያመልኩም። በደስታና ልከኛ በመሆን ይኖራሉ፣ ሐሰት በእነርሱ መካከል ስፍራ የለውም። እርስ በርሳቸው ይዋደዳሉ፣ ለመበለቶቻቸውም ክብርን አይነፍጉም። ወላጅ ያጣውን ከበዳይ እጅ ያስጥሉታል፣ ያለው ባለመታበይ ለሌላው ያካፍላል። እንግዳ ሲገጥማቸው ወደ ቤታቸው በመጋበዝ ወንድማቸውን ያገኙ ያህል ይደሰታሉ። በመንፈስና በእግዚአብሔር ወንድሞች የሆኑትን እንጂ በሥጋ ወንድም ብለው አይጠሯቸውም። ከመካከላቸው ደሃው ከዚህ ዓለም በሞት ቢለይ የቻሉትን ያህል በማድረግ ይቀብሩታል። በመካከላቸው ስለ መሲሁ ስም የታሰረና መከራን የሚቀበል እንዳለ ቢሰሙ ፍላጎቱን ለማገልገል ይተጋሉ፣ ቢቻላቸው አስፈላጊውን ሁሉ አድርገው ነፃ ያወጡታል። በመካከላቸው ደሃና ያጣ ቢኖር የሚሰጡት ትርፍ ምግብ ባይኖራቸው ለተራባው ለማብላት 2 ወይም 3 ቀናት ይጾማሉ። አምላካቸው እግዚአብሔር እንዳዘዛቸው በጽድቅና በንቃት በመኖር የመሲያቸውን መንገድ በጥንቃቄ ይከታተላሉ። በማለዳና በየሰዓቱ እግዚአብሔር በእነሱ ላይ ስላሳየው በጎነት ምስጋናንና ውዳሴን ያቀርባሉ። ስለሚበሉትና ስለሚጠጡት ሁሉ ምስጋናን ይሰጡታል። በመካከላቸው ያለ ጻድቅ ከዚህ ዓለም በሞት ሲለይ ይደሰታሉ፣ እግዚአብሔርንም ያመሰግናሉ። ከአንድ ስፍራ ወደ ሌላ ቅርብ ስፍራ እንደሚሄድ አድርገው ሬሳውን ይሸኛሉ። ሕፃን ሲወለድላቸው እግዚአብሔርን ያመሰግናሉ። በመካከላቸው ያለ ሕፃን ቢሞት እንኳን ያለ ኃጢአት ከዚህ ዓለም ተለይቷልና እግዚአብሔርን በይበልጥ ያመሰግናሉ። በመካከላቸው ያለ እግዚአብሔርን ባለመምሰል ወይም በኃጢአት እያለ ቢሞት ስለ እርሱ በምሬት ያዝናሉ፣ ወደ ጥፋት እንደሚሄድ ሰውም ያዝኑለታል። ቸርነትን ሲያደርጉ ለማንም እንዳይታዩ በመጠንቀቅ እንጂ ለሰው ጆሮ ሁሉ በማወጅ አያደርጉም። ነገር ግን ሀብትን ያገኘ እንደሚደብቀው ሁሉ ስጦታቸውን በድብቅ ያደርጋሉ። የመሲሁን ፊት ለማየት እንደሚጠባበቁና ባላቸውን ተስፋ በክብር ከእርሱ እንደሚቀበሉ በማሰብ የጽድቅን ሕይወት ለመኖር ይተጋሉ። ንጉስ ሆይ ስለ ቃላቸውና ስለ መንገዳቸው በአምልኳቸው ስላለ ክብር በሚመጣውም ዓለም ስላላቸው የብድራት ተስፋ ከጽሑፎቻቸውም ልትማር ትችላለ። ክቡርነቶ ይህንን የጻፍኩት ስለ ክርስቲያኖች አኗኗርና እውነት በመጠኑ ታውቅ ዘንድ ነው። ይህ ደብዳቤ ከአሪስቲዲስ ለንጉስ ሐድርያን ክርስትናን ለመመከት በ 125 ዓመተ ምህረት የተጻፈ ነው። ትርጉም በዮሐንስ መሐመድ ሰኢድ። ጃንዋሪ 27 2018።